ሰላም ሰላም ሰላም፣ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ለየት ያለ የኦንላይን ስራ ነው ማሳያችሁ። ያው ከባለፈው ጊዜ ተመሳሳይ ነው። ከዚህ በፊት ሰርቼላችኋለሁ፣ አንደኛው ቪሞን ሰርቼላችኋለሁ። ይህ ደግሞ ሁሉ 61 ነው እና ሁሉ 61 ላይ በሊንክ መጠቀም ትችላላችሁ። አፑን አውርዳችሁ እንደኔም መጠቀም ትችላላችሁ። እንዴት ዳውንሎድ እንደምታደርጉት ምናምን ሙሉ ፕሮሰሱን አሳያችኋለሁ። ይህ የኦንላይን ስራ በሶስት መንገድ ቪአይፒ ዋን ማግኘት ትችላላችሁ። አንደኛ ከፍላችሁ ቪአይፒ ዋን ማግኘት ትችላላችሁ። ሁለተኛ ደግሞ ሁለተኛውና ሶስተኛው በነፃ የምታገኙበት መንገድ ነው። አንደኛ ለ40 ሰው ሪፈራል ካደረጋችሁ ያ ሰው ሪፈር ያደረጋችሁት ሰው ለሶስት ቀን በተከታታይ ታስኩን ከሰራ እናንተ በሪፈራ ቪአይፒ ዋን ማግኘት ትችላላችሁ። ሌላኛው ደግሞ ምንድን ነው 150 ስትደርሱ፣ አሁን ቪአይፒ ዋን ለምሳሌ እዚህ ጋር ገብተን ነው ቪአይፒ ላይ የሚለው ማሉን። አሁን ቪአይፒ ዋን ገዝታችሁ ለመግባት 150 ዩኤስዲቲ ያስፈልጋችኋል። እናንተ 150 ዩኤስዲቲ ላይ ስደርሱ ማለት ነው ስደርሱ ቪአይፒ ዋን በራሳችሁ መግዛት ትችላላችሁ ማለት ነው። በሰበሰባችሁት በቪአይፒ ዜሮ በሰበሰባችሁት ቪአይፒ ዋን መግዛት ትችላላችሁ። በሰበሰባችሁት ቪአይፒ ዋን መግዛት ትችላላችሁ ማለት ነው። ወይ ደግሞ ሌላ ምን ታደርጋላችሁ? ግማሽ ላይ አሁን ለምሳሌ 75 ላይ ብደርሱ ወይ 100 ላይ ብደርሱ የጎደለውን ግማሹን ሞልታችሁ መግባት ትችላላችሁ። አሁን 100 ቢጎድል 50 ዩኤስዲቲ ገዝታችሁ መግባት ትችላላችሁ። ብዙ አማራጮች አላችሁ። አሁን ቪአይፒ ዋን ለምሳሌ ሪጅስተር አድርጋችሁ ስትገቡ ቪአይፒ ዋን ከገባችሁ ዴይሊ ታስክ 6 ነው። እያንዳንዱ 0.50 እና አንዳንዴ ይጨምራል ይቀንሳል፣ 0.51 ይሆናል እና ይሄ 3.06 ገደማ ትሰራላችሁ በየቀኑ ማለት ነው። በቪአይፒ ዋን መስራት ቪአይፒ ቱ ደግሞ 550 ዩኤስዲቲ ከፍላችሁ ከገባችሁ 15 ታስክ መስራት ትችላላችሁ። ዴይሊ 15 ጊዜ፣ ያ ማለት እያንዳንዱ አንድ ይዛል፣ 15 ትሰራላችሁ ማለት ነው። 15 ሰራችሁ ማለት ኦልሞስት በ30 450 በአንድ ወር ከምናምን ትመልሱታላችሁ ማለት ነው። ያወጣችሁትም በአንድ ወር ከምናምን ትመልሳላችሁ ማለት ነው። እንደዚህ ከፍ ባደረጋችሁት ቁጥር እየጨመረ ነው የሚሄደው። እስከ ቪአይፒ 6 ድረስ አለ። ቪአይፒ 6 10050 ነው። እዚህ ድረስ ከፍላችሁ ስገቡ እና ሌላው ደግሞ ምድር ማድረግ ያለባችሁ እናንተ በራሳችሁ ብቻ እንትን ማድረግ የለባችሁ፣ ሪፈር ማድረግ አለባችሁ ለሰው ማለት ነው። ሪፈር ማድረግ አለባችሁ። እዚህ ጋር ምን ታደርጋላችሁ? ኢንቫይት እያደረጋችሁ ለሰው ማለት ነው። ኢንቫይት አሁን አንድ ሰውን ኢንቫይት ስታደርጉ እስከ 10 ዩኤስዲቲ ታገኛላችሁ። አንድ ሰው በእናንተ ሊንክ ሪጅስተር አድርጎ ከዛ ያ ሰው ያስመዘገባችሁት ማለት ነው። ያስመዘገባችሁት በእናንተ ከተመዘገበ ቪአይፒ ዋን ሲገዛ እስከ 10 ዩኤስዲቲ ይገባላችኋል ማለት ነው። እና በዛም መጠቀም ትችላላችሁ። ሪፈር ለሰው ማድረግ በጣም ነው የሚጠቅማችሁ። በራሳችሁ ስር ብዙ ሰው የምታስገቡ ምናምን ከሆነ ተጠቃሚ ነው የምትሆኑት፣ በራሳችሁ ተጠቃሚ ነው የምትሆኑት። እና አሰራሩ ደግሞ ታስክ ሴንተር ላይ ትገቡና ያሁን የዛሬን ታስክ ሰርቻለሁ። ታስክ ሴንተር ላይ ትገቡና ያሁን የቪአይፒ ዋን ስለሆንኩ እዚህ ጋ ቪአይፒ ዋን ያመጣልኛል። እያንዳንዱ የታስክ 0.51 ነው። በስድስት ታስክ መስራት ይችላለሁ። እና ከዩቲዩብ ከኢንስታግራም እናንተ እዚህ ጋር ከፈለጋችሁ ከቲክቶክ ከፌስቡክ ከቴሌግራም አሁን ለምሳሌ ዩቲዩብ ላይ ከሆነ ዩቲዩብ ላይ ያሉትን እዚህ ጋር ሪሲቭ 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 እያላችሁ ነው። አሁን የዛሬን ስለሰራው ነው። ሪሲቭ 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 የነካችሁ ስድስት ጊዜ ሲሞላላችሁ ራሱ የሚያስቆማችሁ ከስድስት በላይ አሰሩም። ከዛ ምን ላይ ትመጣላችሁ? ሪከርድ ላይ ትመጣላችሁ። ሪከርድ ላይ ከመጣችሁ በኋላ እኔ አሁን የዛሬን ስለሰራው ነው ዳታ ይለኛል። እዚህ ጋር ትመጣላችሁ። እዚህ ጋር ትመጡና ኦፕን ሊንክ ከዚህ በፊት ተመሳሳይ ነው ብያቸዋለሁ፣ ከቪሞ ጋር ተመሳሳይ ነው ብያቸዋለሁ። ይመጣላችኋል። ከዛ እናንተ እዚህ ጋር የሚያዛችሁ ላይክ ከሆነ ሪኩዌስት፣ ላይክ ከሆነ ላይክ፣
ሼር ከሆነ ሼር የሚያዛችሁ መጀመሪያ ትእዛዙን ማንበብ አለባችሁ። ያዘዛችሁ ላይክ ከሆነ ላይክ፣ ኮሜንት ከሆነ ኮሜንት፣ ሼር ከሆነ ሼር ያንን ነገር ትእዛዝ ታደርገ። ከዛ በኋላ ላይክ ካደረጋችሁ ስክሪንሾት ታደርጉና ከዛ በኋላ አፕሎድ ታደርጋላችሁ ማለት ነው። ያንን ከዛ እነሱ ቼክ ያደርጉና ቼክ አድርገው ለእናንተ እንትን ያደርጉላችኋል ማለት ነው። አረጋግጠው እዚህ ላይ ይሰጣቸው። ያው እኔ ቱዴይ ኤርሊንግ 3.06 የሰራሁትን ያው አስቀምጠውልኛል ማለት ነው። እነሱ አስቀምጠውልኛል እና ዳውንሎድ ደግሞ ለማድረግ ይኸው እዚህ ጋር ዳውንሎድ የሚለውን እናንተ በሊንክ ከገባችሁ በኋላ እዚህ ጋር ያው ዳውንሎድ የሚለውን እሱን ስትነኩት አፑን ዳውንሎድ ማድረግ ትችላላችሁ ማለት ነው። እና በጣም ቀላል ስራ ነው። እኔ ግን እዚህ ጋር የምመክራችሁ አብዛኛው የኦንላይን ስራ ብዙ የምትተማመኑበት አይደለም። ምክንያቱም አብዛኛው ጊዜ ተጨባጭ መያዥ ቦታ የላቸውም፣ አድሬስ የላቸውም የምትይዙባቸው እነሱን። ያንን ነገር ቦታ ምናምን አድራሻም ስለሌላቸው ማለት ነው የምመክራችሁ። እኔ እንደ ራሴ የምመክራችሁ ምንድን ነው፣ ስትገቡ ማንኛውም ኦንላይን ቢዝነስ ስትጀምሩ ክፍያ ካለው በራሳችሁ ሪስክ ወስዳችሁ መጀመር፣ በትንሹ መጀመር፣ ወይ ደግሞ ነፃ አማራጭ ካለው ነፃውን መጠቀም። እኔ የምመክራችሁን እዚህ ጋር ከሶስቱ መንገዶች ሁለቱን እመክራችሁ፣ አንድ በራሳችሁ ዴሊ ሰብስባችሁ ታስካችሁን ሰብስባችሁ መግዛት፣ ሁለተኛ ደግሞ ለአርባ ሰው ሪፈር ማድረግ ማለት ነው። በዚህ ሜተድ ምንም የምታጡት ነገር ስለሌለ በዚህ ሜተር ገብታችሁ ቪአይፒ ዋን መግዛት ትችላላችሁ ማለት ነው። ኦንላይን ስራ ሪስክ ነው ያለው ነገር ነው። አንዳንዴ ታገኛላችሁ፣ አንዳንዴ ልታገኙም ላታገኙም ትችላላችሁ። ስለዚህ የሚያስከፍል ነገር ካለው ወይ በትንሹ መጀመር ነው የሚሻላችሁ፣ በትንሽ መጀመር ነው የሚሻላችሁ። በትንሹ ስትጀምሩ ትርፋማ ልትሆኑ ትችላላችሁ ማለት ነው። ሪስካችሁን ለእናንተ ቀነሳችሁ ማለት ነው። ያው ዊዝድሮ ደግሞ ያደረግኩትን እዚህ ጋር ገብቼ ላሳያችሁ። እስከዛሬ ዊዝድሮ ያደረግኩትን ያው ሰክሰስ ገብቶልኛል 8.46 6.12 9.8 ይሄ ደግሞ ትናንትና 6.12 ዊዝድሮ አድርጌ ወደ ባይናንሴ ገብቶልኛል ማለት ነው። ይህ እስካሁን ድረስ የተቀበልኩት ማለት ነው። እና በእነዚህ መልኩ ማለት ነው ይህንን ኦንላይን ስራ መስራት ትችላላችሁ። እንደነገርኳችሁ ኦንላይን ስራ ብዙም እንደዚህ ገንዘብ የሚጠይቁት እንትን ላይ ሪስክ በራሳችሁ ወስዳችሁ አምናችሁበት መጀመር ነው ያለባችሁ። ልታገኙም ልታጡም ስለምችሉ ማለት ነው። በራሳችሁ መንገድ ራሳችሁ አስባችሁበት መጀመር ነው ያለባችሁ። ቪዲዮን የዛሬውን ከወደዳችሁት ላይክ አድርጉልኝ፣ ለሌሎች እንዲደርስ ሁላችሁም ሼር አድርጉ። ለቻናል ላይ አዲስ የሆናችሁ ሰብስክራይብ እያደረጋችሁ በሌላ የኦንላይን ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።